يرققون ليغزف غدلو لي مولا نقل يتارمبت زنسر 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 يننتو منفسو يريدو مراغبر يابي يصوم አራተኛው ሳምንት ላይ እንገኛለን ይህ ሳምንት በቅድስት ቤተክርስቲያን አጠራር መጻጉ ይባላል መጻጉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድውያንን ስጋን በታምራት ድውያን ነፍስን በትምርት የማዳኑ ጉዳይ ጎልቶ ከመነገርባቸው ጊዜያት አንዱ ይህ መጻጉ የተሰኘው ሳምንት ነው መጻጉ ማለት በሽተኛ ማለት ነው አምላካችን ባጭር ቁመት በጠባብ ደረት ተወስኖ በዚች ምድር ሲመላለስ ከደዌዳኛ ካልጋ ቁራኛ የገላገለችው ሆኑን የሚያስረዱ የምስክርነት ቃሎች የሚሰሙበትን ጊዜ ቅዱስ ያሬድ መጻጉ በማለት ጠርቶታል በመጻጉ ሳምንት የሚሰበከው ምስባክ በመዝሙር 40 ላይ የሚገኘው ይህ ቃል ዲያቆኑ ከፍ ባለ ዜማ ከሰበከ በኋላ በዮሐንስ ወንጌል ምዕራፍ 5 ላይ ያለውን ያነባል ይተረጉማል በደዌ ስጋ ሆነ በደዌ ነፍስ የተያዝን የሰው ልጆች የፈጣሪያችንን ምህረትና ቸርነቱን እንደምናገኝ ተስፋ የምናደርግባቸው ገብረ ታምራት ይሰማሉ በአጠቃላይ ከዚህ ታሪክ ብዙ ነገሮችን እንማራለን የመጀመሪያው ሰውን መውደድን ማፍቀር ለሰው ደህንነት ብሎ ዝቅ ማለትን ትትናን እንማራለን የክርስትና ህይወት የፍቅር የሰላም ያንድነት ህይወት ነው ለራስ ብቻ የሚኖር ህይወት ሳይሆን ለሌሎችም መዳን ዝቅ ማለት ነውና እኛም ይህን ባል ስናከብር ጾሙን ስንጾም ይህን ታሳቢ ማድረግ ይኖርብናል ሰላም እንደምንቆያችሁ ውድ የዘንስር መንፈሳዊ የሬዲዮ መራግብር አድማጮቻችን ይህ በፍቅር ጊዜ ሰንበት ትምህርት ቤት እየተሰናዳ ወደ እናንተ የሚደርሰው ዘንስር የተሰኘው መንፈሳዊ የሬዲዮ መራግብራችን ነው መራግብሩን በመምራት አብሬያችሁ ከእናንተ ጋር ቆይታ ማድረገው እኔ ዲያቆን ዳንኤል ታደለ ነኝ እንግዲህ አድማጮቻችን እንግዲህ ከሳምንት ወደ ሳምንት እየተሸጋገረን የአብይ ጾምን አራተኛውን ሳምንት ላይ ደርሰናል ይህም ደግሞ መጻጉን ምናስበት ጊዜ ላይ ነው ያለነው ለዚህ እንኳን አድርሳችሁ ለማለት እንወዳለን አድማጮቻችን እንግዲህ እንደተለመደው ወደ ዛሬው ወደ ተሰጋጁት ወደ ተሰናዱት መራግብራት ከመላፋችን በፊት አስቀድመን በሳምንቱ የተከናወኑ ክንዋኔዎች ምን ይመስላሉ ምንስ ነበሩ ሚሉትን የምንመለከትበት ሰዓት ላይ ደርሰናል እንግዲህ እንደመቅድም እናደርገው ያው ከወቅታዊ ጉዳይ ዜና አንወጣም ይሄም ቅዱስ ቤተክርስቲያን በመንግስት ቃል የተገባውን ህግን የማስከበርና የታሰሩ ንጹሃን እንዲለቀቁ ከማድረግ አንጻር የኦሮሚያ ክልላዊ መንግስት ያከናወነ አለመሆኑ ቤተክርስቲያናችን ያጠየቀችውን ጥያቄ መንግስት በፌደራል መንግስት ደረጃ ስምምነት ላይ ተደርሶ ቢሆንም ግን በክልል ደረጃ ግን ተገባበር ላይ ገና እንደሚቀረው ሙሉ በሙሉ እንዳልተተገበረ የሚያሳዩ መረጃዎች በተለያዩ ማህበራዊ ድረገጾች ላይ ይወጡ ይገኛሉ። ይሄ ደግሞ ለኛ ምዕመናን ትልቅ መልእክት ይሆናል። ከየትኛውም ጊዜ በላይ በቅድስት ኦርቶዶክሳዊት ቤተክርስቲያን ላይ ያለንን ትኩረት ለቤተክርስቲያናችን ያለንን የታ በጣም ሰፋ አድርገን አይናችንን ጆሮአችንን ከቤተክርስቲያናችን ሳንነቅል ለንቆይ እንደሚገባ ለማውሳት እንወዳለን አድማጮቻችን እንግዲህ ከዚህ ጋም ተያይዞ ያው በተለያዩ ቦታዎች ላይ ደግሞ በአንዳንድ ቦታዎች ላይ በይበልጡ በቤተክርስቲያናችን ስራቸው ተወግዞ የነበሩት አካላት በአንዳንድ ቦታ ላይ በራሳቸው ያደርጉት የነበረ እንቅስቃሴ እንደነበር የሚገልጹ መረጃዎች ወጥቷል ይሄንንም ደግሞ ቤተክርስቲያናችን እየተከታተለች እንቅስቃሴውን ያስቆመች እንደምትገኝ ነገር ግን በተለይ በኦሮሚያ ክልል ላይ ግን ይሄ በጣም አስቸጋሪ እንደሆነ ቀደምም እንዳልነው መረጃዎች ያሳዩናል እንግዲህ አድማጮቻችን ወደ ዛሬው መራግብራችን ነው ምናልፈው የዛሬው መራግብራችን እንግዲህ የተለያዩ ባላትን የምናከብርበት ጊዜ ላይ ይሆናሉ ነገር ግን አሁን ያለንበት ጾም ነውና የጾምን ጉዳይ ሲነሳ በዚህ ጾም ውስጥ ታስበው የሚሉ የተለያዩ ባላት አሉ ለምሳሌ ጥንተ ስቅለትን ጥንተ ሆሳናን እንዲሁም የተለያዩ ጥንተ ጰራቅሊጦስን ጥንተ ትንሳኤን የተለያዩ ባላት አሉ አድማጮቻችን በተለይ የጥንተ ሆሳና ጥንተ ስቅለቱን ስንመለከት በጾም ላይ ይሆናሉ ለምንድነው እነዚህ ባላት በጾም ላይ ሆነው ታስበው ይውላሉ ለምንድነው በዚህ በአብይ ጾም ላይ በተለይ ያሉት በጾም ላይ የሚውሉ የማይከበሩበት ምክንያት ምንድነው የሚለውን ስለነሱ የተነጋገረን ያውሳን እንቆያለን ማለት ነው አድማጮቻችን ቆይታችሁን ከኛ ጋር እንድታደርጉ በሉል እግዚአብሔር ስም ለመጠየቅ እንወዳለን እንግዲህ የመጀመሪያው መራግብራችን የሚሆነው ዝማሬ ነው ሁሌም እንደምናገረው ሁሌም ደግሞ እንደምናወሳው ፍጥረታት ከመፈጠራቸው በፊት እግዚአብሔር ባህሪው ባህሪውን ቅዱስ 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 ይያለ እንደሚያመሰግን እኛም መቅድማችንን ምስጋና ለማድረግ ወደናል እንግዲህ እለቱ ሳምንቱ ዛሬም ያለንበት የመጻጉ ነውና ስለ መጻጉ የሚያወሳ ዝማሬን በዝማሬ ቀዳሚ ጸጋዛብ የተጋጀውን የተሰናደውን መዝሙር ሰምተን እንመለስ
ዝማሬ መላእክትን ያሰማልን ጦም ዝማሬ ላሰማን ለዘማሪ ቀዳሚ ጸጋ በእውነት ዝማሬ መላእክትን ያሰማልን እኛም ደግሞ በሰማነው ምንም ማርበት ምናስተውልበት እንዲሆን ነው እንግዲህ አድማጮቻችን ቀደም ለማንሳት እንደወደድ ነው በቤተክርስቲያናችን በዓላት የራሳቸው የሆነ ያከባበር ሂደት አላቸው ያከባበር ይዘት አላቸው የራሳቸው ሆነ ደግሞ ትርጉም አላቸው ነገር ግን አንዳንድ በዓላትን ትክክለኛ በዓላቸው ወይም በቤተክርስቲያናችን ጥንተ ባሉ ማለት እለቱ የዋለበት ነው ነገር ግን በተለያዩ ጉዳዮች ይህ ባህል የተቀየረበት ነው እንግዲህ እንደዚህ አይነት ጉዳዮች የሚከሰቱት እንዴት ነው ሲባል አጽዋማት ላይ በሚገጥም ሰዓት በተለይ በአብይ ጾም ለምሳሌ መጋቢት 27ን ስንመለከት ከዛ ውጪ ደግሞ ጥንተ ሆሳናን ስናይ ይታሰውበት ጊዜ አለ እንግዲህ ለምንድን ነው በተለይ ደግሞ በዓላት አጽዋማት ውጪ እንዲሆኑ ሲባል የመጀመሪያው ሊቃውንት አባቶቻችንም እንደሚሉን እንደሚያስረዱን በአጽዋማት ወቅት ጊዜ ላይ በተለይ የአብይ ጾም የአርምሞ ጊዜ የዝምታን ጊዜ አጠቃላይ እንኳን በዓላት ሊያከብር ይቀርና ከበሮ እንኳን የማይመታበት ነገሮች ሁሉ በጥሞናና በንሳ የሚታሰብበት ነው እንግዲህ በዓላትን ስናስብ በዓላትን ስናከብር አብሮ ተያይዥነት የሚኖረው ፍስሐ ሐሴት ነው በዓል ማለትና በበዓል ወቅት ደግሞ አርምሞ ሊደረጋ ይችላል ስለሆነ ሊቃውንት አባቶቻችን በጥንተ በዓላቸው ታስቦ እንዲውል ያድርገው የቀልዋጭ አድርገው የሚፈቅደው በአቡሻር ስርዓት መሰረት
عسكم تاولن سنة دولن يجينيان إهنن انجدي يالا نگر لمان سات هالو درنم بتالي باهم بارلو وقتها قد ديلي سنك كتاتل يبي تاكسيانا چنن دوغمان يميشر ويه بالاوي كأنونان يميشر سراعته بي تاكسيانن يميت اس نگرو چن بي تاكسيانا چن كتالي يو تاكالات تالي يتوم دمو بيكرتان دي ملسو كتادر رغوت اكالات بتالي عندان دبو تالي بياباتو چاچنن تزاز بمناك እንዲሁም ደግሞ ባለ ማክበር ከቤተክርስቲያን ስርዓት ውጪ የተለያዩ ነገሮችን ሲደረጉ እየተመለከተ ነውና እኛ መመናን በተለይ የቤተክርስቲያናችንን ስርዓት ዶግማ ቀኑና ልናውቅ እንደሚገባ ለማለት እንወዳለን እንግዲህ አድማጮቻችን አሁንም መራግብሮቻችን እንደቀጠሉ ናቸው ቀጣዩ መራግብራችን የሚሆነው ከመጽሐፍ ቅዱስ ነው ፍኖተ አይምሮ ከተባለው መጽሐፍ ስለ እግዚአብሔር ፍቅር ፍቅረ እግዚአብሔር ምንድነው የሚለውን እንዳሰሰበት ምንናይበት ነው ይሄንን ደሞ እህታችን ታዘጋጅ ታሰናርታ እኛን እየጠበቀች ነው ወደ እርሷ እንሄዳለን ሰላም እግዚአብሔር ከእናንተ ጋር ይሁን ውድ አድማጮቻችን አሁን ምን እንገኘው በዘነስረ ሬዲዮ መርሃ ግብራችን ከመጽሐፍ ገጽ ሰዓታችን ላይ ነው በዛሬው ከመጽሐፍ ገጽ በልዑል ራስ ካሳ ኃይሉ የተዘጋጀውን ፍኖተ አእምሮ ከተሰኘው መጽሐፍ ገጽ ውስጥ ጥቂት እንላችሁ ሆናል ከመርሃ ግብሩ ጋር አብራችሁም ቆዩ እኔ ሰላማዊት ዳንኤል ነኝ እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ ለእግዚአብሔር ፍቅር ጥያቄ እግዚአብሔርን ወደን ስለመወደዳችን እናደርግለት የሚገባን ምንድነው? ምላሽ መወደድ ማለት የሚወዱትን መስጠት ነውና ስለዚህ የምትወደውን ነገር ማናቸውንም አይነት ቢሆን ለኔ ይቅርብኝ ለእግዚአብሔር መስዋዕት ይሁንልኝ ብለህ ቢቻልህ ጨርሰ ባይቻልህ ከፍለ በባህሪ ከምትወደው መስጠት ነው። ጥቅሉ ፍቅር ይህ ነው። ዝርዝሩ ግን መጀመሪያ ከሁሉ አብልጦ በባህሪ ያስጋ የሚወደው ከሁሉ አብልጦ የላመ የጣመን የበዛን ምግብ ነውና በመጾም በመመጠን ፈቃደ መብልህን ስትሰዋለት ሁለተኛ የምትወደው ራፍትን ነውና በጸሎት በስግደት ተግተ ፈቃደ ራፍትህን ስትሰዋለት ሶስተኛው ቀጥለህ የምትወደውን ካለም የምታገኘውን ፍቅረ ነዋይህን በውሂ በመጽዋት ፍቅረ ተግባርህን በአክብሮት በአላት ስትሰዋለት አራተኛም የምትወደውን ሴሰነ ስጋ ነው ሲቻለ በንጹህ ቢያቅተ ባቂ በህግ ፍትዋተ ስጋ ብትሰዋለት እነዚህ አራቱን የምትወዳቸውን ገንዘቦችን ስላንተ ጥቅም መፈለጊያ ሳታደርግ ለእግዚአብሔር ብቻ ከሰጠኸው በእውነት ወዳጁ ትሆናለህ ከዚህም ሌላ በባህሪ የምትወደው ሌላ አይነት ቢኖርህ እግዚአብሔር የሚሻብህ ፍቅር በምትወደው ለውጣ ስትወደው ነውና የማትወደውን ትልቁን ነገር ከመታደርግለት የምትወደውን ትንሹን ብትሰጠው የሚወድ መሆኑን አወቅ ይህንንም ልትረዳ ብትሻ በብሉ የወደዱትን ባለመተው አዳምና ሔዋን መጎዳት በዳዊትና በዮፍታሄ የወደዱትን በመተው መጠቀማቸውን በሐዲስ ጌታችን በፈቃደ ስጋው ሐዋርያትን በፈቃዱ ዓለም ላይ የሰሩትን አስተውል ያቄ በመትወደው ሁሉ ለውጣ ውዳደው ያልከው በምን ነው ምላሽ ሰው የሚወደው አይነቱ ብዙ ነው በቁጥር አያልቅም አይነቱ ግን ፈጽሞ መስነፍን የሚወድ በልቶ እንዲሰራ በልቶ መስራቱን የሚወድ ጾም እንዲጾም ስራ ጠልቶ ብዙ መጸለይ ብቻ የሚወድ ጥቂት እንዲጸልይ ብዙ እንዲሰራ ጥቂት መጸለይ የሚወድ ብዙ እንዲጸልይ ጥቂት እንዲሰራ መመጽወት የሚወድ ጨርሶ ሰጥቶ ደህይቶ የወደደውን ተመጽዋች እንዲሆን ለምኖ ተመጽውቶ መኖር የሚወድ ወዶ የሚለምነውን ሰርቶ ያጣራቀመው እንዲመጻውት ነውና ከግብረ ኃጢአት ያመለጠ ወደ ትሩፋት ያሮጠ በበጎ ግብር የተቀመጠ ሰው ሁሉ በባህሪያ ስጋ ጭምር ደስ የሚያሰኙን በጎ ግብር ለአምላኩ ብቻ ሲሰራለት በዚያን ጊዜ ፍጹም ያምላኩ ወዳጅ ይሆናል ይህንንም ልትረዳ ብትሻ እንደ አባ ሳሉሲ እንደና አባ ባውማ ነቢር ባህቲ ጸሎት እንደና እሁ ቅዱስ ያሉት የሱርፋት አርበኞች ወዳጆች የሰሩትን አስተውል አድማጮቻችን ከዛሬው መርሃ ግብራችን ቁም ነገር እንደጨበጣችሁ እርግጠኞች ነን ከመርሃ ግብሩ ጋር አብራችሁ ቆዩት እኔ ሰላማዊ ዳንኤል ነበርኩኝ እስከ ሳምንት ቸርን ሰንብት
ቃለ ህይወትን ያሰማልን በእውነት ቃለ ህይወትን ያሰማልን እኛም ደግሞ በሰማነው እንድናፈራ አምላከ ቅዱሳን መድናለም ኢየሱስ ክርስቶስ ሁላችንንም ለፍሬ ያብቃን። እንግዲህ አድማጮቻችን በተለይ ከመጻፍ ገጽ መራ ግብራችን መጻፍን ሰምተን መጻፍን ተቆመን መጻፍን አርንቀን እንድናልፍበት ታስቦ የተዘጋጀ ሳይሆን መጻሕፍቱን ገዝተን እንድናነባቸው አንብበንም ደግሞ በህይወት በመግባር በትሩፋት እንድንገልጣቸው ለማለት ነውና አድማጮቻችን የተጠቀሰውን የተዳሰሰውን መጻፍ በመግዛት ወይም ደግሞ በአቅራቢያችን በሚገኝ ቤተ መጻሕፍት በመግባት ልናነባቸው እንደሚገቡ ለማለት እንወዳለን። ማንበብ ብቻም ሳይሆን ደግሞ እግዚአብሔር በረዳን መጠን እግዚአብሔር በፈቀደ መጠን በመግባር ልንገልጣቸው እንደሚገባ ለማለት እንወዳለን። በድጋሚ ለታችን ቃልዎት ያሰማልን። እንግዲህ አድማጮቻችን ስለ በዓላት እየተነጋገርን ነው። እንግዲህ የበዓላትን አከባበር ስርዓት ስናይ አንዱ በዓል ካንዱ በዓል የሚለያይበት ነው። ለምሳሌ የበዓለ ገናን ስናስብ የበዓለ ትንሳኤን ስናስብ የየራሳቸው አከባበር በዓላት አላቸው። እነዚህ በዓላት ግን ጾም ላይ ደርበው ወይም ደግሞ በተለይ በታላቁ ጾም በአብይ ላይ አይታሰቡም። ቅድምም ስናናሳቸው እንደነበር እንግዲህ የመጀመሪያው ቅድም እንዳለው የጾሙን ባህሪ የአብይ ጾምን ስናስብ የአርምሞ የጥሞና ጊዜ ከመሆኑን ባሻገር ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራውን ምናስብበት ነው። የእርሱን መከራ ስናስብ ቅድምም ፍቅረ እግዚአብሔርን እንዳየነው እንደተመለከትነው እርሱ ለኛ ያዋለልን እሱ ለኛ ያደረገልንን ፍቅርን ምናስብበት የምንዳስስበት ነው። ይህንን በተመስጦ በማሰብ በአርምሞ ራሳችንን በመመልከት በንሳ በመላለስ እንድናስበው የተደረገ ነውና እንግዲህ በዓላት በጥንተ በዓላቸው የሚታሰቡበት ጊዜ ላይ ይኖራልና እንደ ቤተክርስቲያን ይህንን ልብ ልንል ይገባል። አድማጮቻችን አሁንም መርሐ ግብሮቻችን እየቀጠሉ ነው። ቀጣዩ መርሐ ግብራችን የሚሆነው ሁሌም ነገረ ቤተክርስቲያንን የምናይበት የምንመለከትበት መርሐ ግብራችን ነው። እንግዲህ ይህም መርሐ ግብራችን ዝክረ አቅሌስያ ነው። ዕፀ መስቀሉን የሚዳስስ የዛሬው ዝክረ አቅሌስያ መርሐ ግብራችን ወንድማችን በረከት ገብረ መድን ይህንን አሰናድቶ አዘጋጅቶ ይጠብቀናል። ወደ ወንድማችን ሰላም ጤና ይስጥልን። ውድ የዘንስሬ ሬዲዮ መርሃ ግብር አድማጮቻችን ዝክረ አቅሌስያ ከተሰኘው አምዳችን በዛሬው ዕለት ወደ እናንተ የምናደርሰው መጋቢት 10 ቀን በቤተ ክርስቲያናችን ከሚከበሩ በዓላት መካከል አንዱ የሆነውን ቅዱስ ዕፀ መስቀል ወደ እናንተ እናደርሳለን። ከዝግጅቱ ጋር አብሬያችሁ የምቆየው እኔ በረከት ገብረ መድህን ነኝ። እስከ ፍጻሜ አብራችሁን ቆዩ። በዓለ መስቀል። በዚህች ዕለት የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል የተገለጠበትና የተገኘበት ነው። የዚህም የከበረ ዕፀ መስቀል መገለጡና መገኘቱ ሁለት ጊዜ ሆኗል። መጀመሪያ የጻድቁ ንጉስ የቆስጠንጢኖስ እናት በሆነች በንግስት ኤሌኒ እጅ ነው። እሷ ለእግዚአብሔር ተስላ ነበርና ልጇ ቆስጠንጢኖስ ወደ ክርስትና ሃይማኖት ቢገባ ወደ ኢየሩሳሌም ሄዳ መስቀሉን እስክታገኘው ድረስ ልትፈልገው በኢየሩሳሌም ያሉ ቅዱሳን መካናትና አብያተ ክርስቲያናትን ልታነጻቸው አሰበች። ከዚህ በኋላ ልጇ አምኖ የክርስትና ጥምቀት በተጠመቀ ጊዜ ቅድስት ኤሌኒ ወደ ኢየሩሳሌም ሄደች። ከእርሷ ጋርም ብዙ ሰራዊት ነበሩ። ደርሳም ስለከበረ መስቀል የሚያስረዳት አላገኘችም። የአይሁድ ወገን የሆነ አንድ ሽማግሌ ሰው አስራ በረሃብና በጥማት አሰቃየችው። በተጨነቀም ጊዜ ለንግሥት ኤሌኒ የጎልጎታን ኮረብታ አስጠርጊ ብሎ ነገራት። እርሷም ይጠርጉ ዘንድ አይሁድን አዘዘቻቸው። ቤቱን የሚጠርግ ሰው ሁሉ ጥራጊውን የከበረ መስቀል ካለበት የጌታችን መቃብር ላይ እንዲጥሉ አይሁድ አስቀድመው አዘው ነበርና ንግሥት ኤሌኒ እስከ ደረሰችበት ጊዜ ድረስ ጥራጊያቸውን ሲጥሉበት ኖረዋል። አይሁድም ተራራውን በቆፈሩት ጊዜ ሶስት መስቀሎች ተገለጡ። የክብር ባለቤት ክርስቶስ የተሰቀለበት የትኛው እንደሆነ አላወቁም። የሞተ ሰውም አግኝተው አመጡ። አንዱንም መስቀል አምጥተው በሞተው ሰው ላይ አኖሩት፣ አልተነሳም። ሌላውም መስቀል አምጥተው በሞተው ላይ አኖሩት፣ አሁንም አልተነሳም። ከዚያም በኋላ ሶስተኛው መስቀል አምጥተው በሙቱ ላይ አደረጉት። ያን ጊዜ የሞተው ሰው ተነሳ። ኤሌኒም የክርስቶስ መስቀል እንደሆነ አወቀች፣ ሰገደችለት። ክርስቲያኖች ሁሉ ሰገዱለት።
ለልጇ የላከችው ይህ መስቀል ነው የሚል በሌላ መጽሐፍ ይገኛል። የቀረው ግን ግንዱ በውስጡ ተተክሎበት የነበረው ከእርሱም እኩሌታ ከቅንዋቱ ጋር ወደ ልጇ የላከችው ነው። ሁለተኛው በሮም ንጉስ በህርቃል ዘመን የሆነ ሲሆን የፋርስ ሰዎች በግብጽ አገር ሳሉ ወደ አገራቸው ሊመለሱ ወደዱ። ከሹማምንቶቻቸው አንዱ የጦር መኮንን ተነጥሎ ወደ ኢየሩሳሌም አልፎ ደረሰ። ወደ ከበረ መስቀል ቤተክርስቲያን ገባ። መስቀሉም በላዩ በተተከለበት ግንድ ፊት ታላቅ ብርሃን ሲበራይቶ ሊያነሳው እጁን ዘረጋ። እሳትም ወጣ እጁን አቃጠለችው። ከክርስቲያን በቀር ማንንም ሊነካው እንደማይችል የመስቀሉ የክብሩን ነገር ሰዎች ነገሩት። ሁለት ዲያቆናትንም ይዞ የከበረ መስቀል እንዲሸከሙ አዘዛቸው። ከኢየሩሳሌምም ብዙ ሰዎች ማርኮ ወደ አገሩ ተመለሰ። የፋርስ ሰዎች ኢየሩሳሌምን እንዳጠፋት ብዙዎች ሰዎችንም እንደማረኩና የከበረ ክርስቶስን መስቀል እንደወሰዱ የሮም ንጉስ ህርቃል በሰማ ጊዜ እጅግ አዘነ። ስለ እርሱም እንዲጾሙ መመናንን አዞ ወደ ፋርስ ዘምቶ ወጋቸው፣ ብዙዎችንም ገደላቸው። የከበረ ዕፀ መስቀልንም እየፈለገ በሀገራቸው ሁሉ ዞረ፣ ግን አላገኘውም። ያ ዲያቆናቱንና መስቀሉን የሰወረ መኮንን በቤቱ አንጻር ባለ በአንድ ቦታ ላይ ወስዷቸው ጥልቅ ጉድጓድ እንዲቆፍሩ አዞ በዚያ የከበረ መስቀልን አስቀበረ። እነዚያንም ዲያቆናት ገደላቸው። ነገር ግን ያ መኮንን የማረካት የካህናት ወገን የሆነች በእርሱ ቤት የምትኖር አንዲት ብላቴና ነበረች። እርሷም የከበረ መስቀልን ሲያስቀብርና ሁለቱን ዲያቆናት ሲገድላቸው በቤቱ ውስጥ ሆና በመስኮት ትመለከት ነበር። ወደ ንጉሥ ህርቃልም ሄዳ መኮንኑን ያደረጋቸውን ሁሉ ነገረችው። ይህንንም ንጉሥ ሰምቶ እጅግ ደስ አለው። ያችን ብላቴና መራችው። ከእርሱም ጋር ብዙ ሰራዊት ኤጲስቆጶሳትና ካህናትንም ነበሩ። ወደ ቦታውም እስክታደርሳችው ያችን ልጅ ተከተሏት። ቆፍረውም የከበረ ዕፀ መስቀልን አገኙት። ከአዘቅት ውስጥ አወጡት። ንጉሡና ሰራዊቱም ሰገዱለት። በልብሰ መንግስቱም አጎናጸፈው። በታላቅ ክብር አከበረው። እጅግም ደስ አለው። የዚህ መስቀል ሁለተኛ የተገለጠበት የተገኘበት በዚች ቀን መጋቢት 10 ነው። ከዚህ በኋላ ንጉሡ የከበረ ዕፀ መስቀልን ተሸክሞ ወደ ቁስጥንጥንያ ከተማ ወሰደው። ቃለ ህይወትን ያሰማልን ለወንድማችን ለበረከት ገብረ መድን። እንግዲህ አድማጮቻችን የዝክረ አቅሌስያን ነገርን ስናነሳ ሰምተን ብቻ እንድናልፈው ሳይሆን ቦታው ላይ ሂደን በረከት እንድናገኝ፣ ደጀ ሰላሙን በመርገጥ በረከት እንድናገኝ ለማለት እንወዳለን። እንግዲህ መርሃ ግብራችን እንዲህ እንዲያያለ ወደ መገባደጃው ላይ ደርሰናል፣ እያጠቃለልን ነው። እስካሁኗ ደቂቃ ድረስ ከእኛ ጋር ቆይታችሁን ስላደረጋችሁ በሉል እግዚአብሔር ስም ለማመስገን እንወዳለን። አድማጮቻችን ይህንን በመርሃ ግብር በመብራት ከእናንተ ጋር ቆይታ ያደረግኩት እኔ ዲያቆን ዳንኤል ታደለ ነበርኩ። ከሳምንት እስከ ሳምንት እስከምንገናኝ ቸርን ሰንብት። የርቀቀውን ሊያገዝፍ ጎደሎ ሊሞላ ነቅል ይታረምበት ዘንስር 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 የእናንተው መንፈሳዊ የሬዲዮ መርሃ ግብር ነው።